ላይ ትልቁ ችግራችን እያንዳንዱን ነገር ከፖለቲካ ጋር ነው የምናያይዘው። ብዙ ጊዜ የግጥሜ ኢንቴንሽን ምን መሰለ፣ ኢትዮጵያ እኛ ከተሰጠን ሀብት፣ ከተሰጠን አቅም፣ ከተሰጠን የእግዚአብሔር ስጦታ የተጠቀምንበት በጣም ትንሽ ነው እና መድረስ ያለበት ደረጃ ላይ አለመድረሳችን ያመጣብንን ተጽዕኖ እሱን ለማረምም አልልህም፣ በቃ እሱን ለማስታወስ ሳህል በቃ እሱ እንትን ለማለት አህል ብቻ ነው የምጽፈው እንጂ ስለ ፖለቲካ የማውቀው ነገር የለም፣ ወይም የፖለቲካ ግጥም ጸሐፊ አይደለሁም። ግን ግጥሞችሽ ውስጥ ስታነሻቸው አንቺ ሲፈጠሩ የምታስተውያቸው ነገሮች አሉ አሉ። በትክክል አሁን ያለንበት በተለይም ነባራዊ ሁኔታ ስንመለከተው ለዚች ሀገር የጥበብ ሰዎች የሚያስፈልጓት ሀገርን ለማረጋጋት ሀገር መሰረቷን እንዳትለቅ ድሮ የነበረን የመተሳሰብ የመቻቻል ይህ ባህል እንዳይጠፋ ነው። ምክንያቱም አንዱን አንዱን በጎዳ ቁጥር የሚያተርፈው ምንም ነገር የለም። ከጦርነት የሚያተረፍነው ነገር የለም። ለዘመናት እችን ሀገር በሱ በአምላክ ኃይል እንበለው ወይ ደግሞ በአንድ በተፈጥሮ እና በአምላክ ኃይል እንድትቆይ የሆና የተዘጋጀች ሀገር መሆኗ ነው እንጂ ሰዎች እንዳሳባቸው ቢሆን እስከዚችዋ ቀን ድረስ ብዙ የባከኑ ነገሮች አሉ። ስለዚህ ዞር ዞር ግን አንድ ግጥም ሲመጣልሽ የሚገፋሽ ነገር አለ። ቅድም እንዳልሽው የሆነ ነገር እንሰማለን፣ የሆነ ነገር እናያለን፣ የሆነ ነገር እንታዘባለን። ሲወጣ ግጥም በባህሪው ለትርጉም ይጋለጣል። ስለ እናት ጽፈሽ ስለ ሀገር ሊመስል ይችላል፣ ስለ ሀገር ጽፈሽ ስለ ሌሎችም ጉዳዮች ይያዛል። እና እንደው እውነት ለመናገር አሁን ያለው ነባራዊ ሁኔታ ውስጥ ስሜትሽ የነካካሽበት ያሸነፈሽ ጊዜ የለም? አለ በደም አለ። ስሜቴን የነካካበት ከነባራዊ ሁኔታ ጋር የተያዙ በደም ሀሳቦች አሉ፣ ግን ኤክስክሉሲቭሊ መወቅ ሰው አካል የለም። አሁን ለምሳሌ ፖለቲካ ውስጥ ያሉ አካላት አሉ አደለ? እነሱን እየሰደብኩኝ ወይም እየወቀስኩኝ አደለም። ከወቀስኩ አይቀር ኢትዮጵያ ላደረሰችበት ደረጃ ሁለታችንም ተጠያቂ ነን። ህዝቡም ራሱ ባለስልጣኑ መሪውም፣ በቃ ሁላችንም እዚህ ውስጥ ተጠያቂ ነን። በተለይ በደም እንትን ያገኘው ግጥም የባሪያ ብዕር ነኝ የሚለው ግጥም ላይ ፖለቲካውም አለ ህዝቡም አለ እና ሁለቱም ነው ሲወቀስ የነበረው። ህዝቡም በደም ተወቅሷል። ስለዚህ በነባራዊ ሁኔታ ብነካም ግን በተለየ መልኩ ወቅሰው አካል የለም። ሁላችንም ነው ማካትተው።